Hi, እንዴት ናችሁ? Okay, so በዚህኛው ቪዲዮ the difference between CapEx and OpEx የሚለውን ነው የምናየው. So CapEx እና OpEx ወይንም capital expenditure እና operational expenditure ምንድነው ልዩነታቸው? So በኋላ on premises ይሻላል ወይንስ cloud computing ይሻላል የሚለው ዲስከሽን ላይም ኢምፖርታንስ ያለው ነገር ስለሆነ ነው ይሄን እዚህ ጋር ዲስከስ የምናደርገው ሶ ያው ማይክሮሶፍትም Azure Fundamentals ላይ ይሄን ያስገባው ለዛ ነው ሶ Azure Fundamentals part 3 ላይ ነን capital expenditure ስንል ምንድነው operational expenditure ስንል ምንድነው ሶ ባጭሩ ጠቅለል ያለች ማብራሪያ ነች ሶ purpose የcapital expenditure and assets so assets purchased with a useful life beyond current year so ለ3 አመት ለ4 አመት ለ5 አመት ለ10 አመት የምንፈልገው አሴት ሲሆን በዘላቂነት የምንፈልገው አሴት ሲሆን ከመከራየት መግዛት ይሻላል ስንል so basically capex ነው የሚሆነው so capex ማለት መግዛት ነው opex ማለት መከራየት ነው so capital expenditure ስንል አንድ ጊዜ መጀመሪያ ፍሮንት ነው ክፍያው የሚከፈለው ከዛ አንድ ከፍዬ ከገዛሁት በኋላ የፈለኩትን ያህል እጠቀምበታለሁ operational expenditure ሲሆን ግን ስፈልግ ነው የምገዛው እና ስፈልግ ነው የምገዛው ብቻ ሳይሆን ለተጠቀምኩበት ነው የምከፍለው ምን ማለት ነው እነዚህን የተወሰኑትን ኮምፔር አድርገን እናያቸውና ከዛ ወደ ሌላ ምሳሌ እንገባለን ሶ ለምሳሌ capex capital expenditure purpose ምንድነው assets purchased with a useful life beyond current year እንዳልነው ሶ operational expenditure ሲሆን purpose ምንድነው ongoing costs to run a business ሶ ለምሳሌ ቢሮ ለቢዝነሳችን ቢሮ እንከራያለን ወይንስ ቢሮ እንገዛለን ህንጻ እንገዛለን ለቢሮአችን ወይንስ ህንጻውን ተከራይተን እንሰራለን አይነት ውሳኔዎች ነው ሶ መቼ ነው ክፍያው የሚከፈለው ካፒታል ኤክስፔንዲቸር ሲሆን አፕ ፍሮንት ነው ላምፕ ሰሙን ወይንም ጠቅላላ ድምሩን አፕ ፍሮንት ነው የምንከፍለው ሶ እየገዛ ነው ኪራይ ሲሆን ግን ኦፕሬሽናል ኤክስፔንዲቸር ሲሆን ግን መንዝሊ ኦር አኑዋል ሪከሪንግ የሚያደርግ ድግግሞሽ ያለው ክፍያ ነው የሚሆነው ሶ እንደዛ አይነት ናቸው ዲፈረንሶቹ ሶ ቤዚካሊ ኤግዛምፕል ለመውሰድ ለምሳሌ መኪና ዛሬ ላይ ብቻውን የሚኖር ሰው የሚፈልገው መኪናና የዛሬ 5 አመት ወይም የዛሬ 3 አመት ወይም የዛሬ አመት ካገባ ከወለደ በኋላ የሚፈልገው መኪና አንድ አይነት አይደለም አይደል ሶ አሁን ብቻውን ሲኖር መታመር ፋንሲ የሆነች መኪና ሆፕፉሊ አንድ ወንበር ብቻ ያላት ወይም ሌላ ካጠገቡ ፒክ የሚያደርግበት ገርልፍሬንዱን ፒክ የሚያደርግበት ወንበር ብቻ ያለው ሁለት ወንበር ያለው መኪና ነው የሚፈልገው ሶ ካፒታል ኤክስፔንዲቸር ላድርግ ብሎ በካፒታል ኤክስፔንዲቸር ሎጂክ ከሄድንና እንደዛ አይነት መኪና ከገዛ ከሁለት አመት በኋላ ሲያገባና ልጅ ሲወልድ ያቺ መኪና አትበቃው ሶ ያቺን መኪና ሸጦ ሌላ መኪና ነው መቀየር ያለበት ሶ ካፒታል ኤክስፔንዲቸሩ ሁሉ ጊዜ ከፍሎ የሚገዛው ነገር ስለሆነ ያቺ መኪና ዲፕሪሺየት ታደርጋለች ያው በእኛ ሀገር ሎጂክ ከሄድን እንደውም አትርፎ ነው የሚሸጠው ግን በኖርማል ቢዝነስ ግን ዛሬ 100,000 የገዛውት መኪና የዛሬ 2 አመት ሲሸጠው 80,000 70,000 ነው መሆን ያለበት ኮስቱ so which means የሆነ ያን ያህል value depreciate አድርጎብኛል ማለት ነው so ሌላ መኪና መግዛት ፈልጋለሁ ስል ይሄን መኪና let's say በ70,000 ሸጨው 30,000 ጨምሬ ወይም የሆነ ብር ጨምሬ ነው ሌላ መኪና መግዛት የምችለው so ይሄ በካፒታል ኤክስፔንዲቸር ኮንሰፕት ስናስበው ነው ኦፕሬሽናል ኤክስፔንዲቸር ሲሆን ምን ማለት ነው መኪና ብከራይ ማለት ነው ኦኬ ለምፈልገው ነገር መኪና ከራያለው ያችን የምፈልጋትን ጉዳይ ሲጨርስ መኪናውን መልሰዋለሁ ሶ ይሄ አሁን ብቻውን የሚኖረው
የሁለት ዓመት 3 ዓመት የሚጠቀምበት ከሆነ ካፒታል ኤክስፔንዲቸር ማድረጉ ጥሩ ሊሆን ይችላል አለመግዛቱ ግን think about it ለምሳሌ ልጄን ትምህርት ቤት ለማድረስ ብቻ የምፈልገው መኪና ከሆነ መኪናውን ገዝቼ አስቀምጨው ጧት ብቻ የምጠቀምበት መኪና ከሆነና ሙሉ ቀን ቁጭ ብሎ የሚውል ከሆነ መኪናውን ከመግዛት ይልቅ መኪና መከራየት ይሻላል ነው አይዲያው ሶ ካፒታል ኤክስፔንዲቸር ጥሩ የሚሆንበት ጊዜ አለ ኦፕሬሽናል ኤክስፔንዲቸር ጥሩ የሚሆንበት ጊዜ አለ ይሄኛው ነው ጥሩ ይሄኛው ቀሽም ነው የሚል ዲስከሽን አይደለም አላማው ግን የትኛው ምን ጋፊት ያደርጋል የሚለውና የሁለቱን ልዩነት አንደርስታንድ እንድናደርግ ነው ሶ ወደ ክላውድ ኮምፒውቲንጋችን ስንመጣ እንግዲህ እስካሁን ያነሳሁት ምሳሌ እኔ በገባኝ መንገድ ነው እናንተ አይሄኛውማ እንደዚህ ቢያረግ ነበር የሚሻለው ካላችሁኝ ኮሜንት ላይ ጻፉልኝ ሶ ወደ ክላውድ ኮንሰፕታችን ስንመጣ ኦን ፕሪሚሲስ ዳታ ሴንተር መግዛት ማለት ካፒታል ኤክስፔንዲቸር ነው ሶ ሰርቨሩ የሚፈጀው ለምሳሌ የ200,000 ብር ሰርቨር ከሆነ የምንገዛው ያንን ሰርቨር ቢልድ እንገዛለን ኦፕሬቲንግ ሲስተም እንገዛለን ባለሙያ ቀጥረን የሚያስፈልገውን ነገር እናስጭናለን የኔትወርኩን እቃዎች በሙሉ ገዝተን ቢልድ እናስደርጋለን ሶ ምንም ስራ ከመጀመራችን በፊት ለምሳሌ ዌብሳይት ወይም ትንሽ የኢንቨንተሪ ሶፍትዌር ሰርተን እሱን ለማስጫን ከሆነ ያቺን ሶፍትዌር ለማስጫን ካፒታል ኤክስፔንዲቸራችን የኢንፍራስትራክቸር ኮስታችን ኢትስ ቱ ማች ሶ ያንን እና ሌላኛው ደግሞ ምንድነው ያንን ሰርቨር በ200,000 ወይ በ100,000 ገዛሁት ያንን ሰርቨር ስገዛው ሌትስ ሴይ ለ5 አመት ተጠቀምበታለሁ በያስቤ ከሆነ የገዛሁት ለ5 አመት የሚሆን ፐርፎርማንስ ያለው ሰርቨር ነው የምገዛው ሶ አምስተኛው አመት ላይ ደርሼ ፉሊ ወይም ኤፊሺየንትሊ ያንን ማሽን ያንን ሰርቨር መጠቀም እስክችል ድረስ እየባከነ ነው ማለት ነው ምሳሌ 32 ጂቢ ራም ከሆነ ያ ሰርቨር እና የመጀመሪያው አመት ላይ 3 ጂቢውን ብቻ ከሆነ የምጠቀመው 29 ጂቢ ራሙ እየባከነ ነው ማለት ነው ሳንጠቀምበት ሶ ካፒታል ኤክስፔንዲቸር ሲሆን እንደዛ አይነት ነው የሚሆነው ሶ ኦን ፕሪሚስ ነው ሃርድዌሩን ገዝቼዋለሁ ግን የሚባክን ሪሶርስ አለ ሁለተኛ ክፍያውን በሙሉ ከፍለናል ሌትስ ሴይ ቢዝነስ አይዲያ መቀየር ብንፈልግ ወይንም ለምሳሌ ዴስክቶፕ አፕሊኬሽን የሰራ ነው ሶ ለዴስክቶፕ አፕሊኬሽን ዲፕሎይ ለማድረግ የሚያስፈልገን ኢንፍራስትራክቸር ሶ ዴስክቶፕ አፕሊኬሽን ሲሆን እያንዳንዱ ማሽን ላይ ዲፕሎይ እናደርገውና ከዛ እኛ ጋር ያለው ወይም ሰርቨሩ ላይ የምናስቀምጠው ዳታቤዙን ብቻ ነው አፕሊኬሽኑ እያንዳንዱ ዩዘር ጋር ነው የሚጫነው አይደል ከዛ በኔትወርክ ነው ዳታቤዙን አክሰስ የሚያደርጉት ሶ ሰርቨሯ ለዳታቤዝ ብቻ የምትሆን ብዬ ነው የምገዛት ሶ ሌትስ ሴይ ዳታቤዙ ሰርቨሩ በ5 አመት ውስጥ 1 ቴራባይት ሊደርስ ይችላል ብዬ 1 ቴራባይት ሃርድ ዲስክ ያለው ዲቫይስ ገዛው ወይም ሰርቨር ገዛው ከዛ የመጀመሪያውን አመት ስንጨርስ የመጀመሪያው አመት ላይ ምን ሪያላይዝ አደረግን ይሄ ዴስክቶፕ አፕሊኬሽን መጠቀማችን አያስኬድም እና ወደ ዌብ አፕሊኬሽን መቀየር አለበት ብንል ዌብ አፕሊኬሽን ሲሆን እያንዳንዱ ዩዘር ላይ አይደለም ምንጭ ነው አይደል አፕሊኬሽኑም ዳታቤዙም አንድ ሰርቨር ላይ ነው የሚጫነው ሶ ያኔ ሰርቨራችን ጋር ችግር ይመጣል ሰርቨራችን ዳታቤዝ ብቻ እንዲይዝ ብለን የገዛ ነው አሁን ዌብ ሰርቨሩም እዛው ሊሆን ነው ሶ ያኔ ኢሹ መጣ ማለት ነው ፍሌክሲብል አይደለም አጃይል አይደለም የላስት ቪዲዮ ላይ ክላውድ ኮምፒውቲንግ አጂሊቲ ያልነው ይሄ ነው ሶ ካፒታል ኤክስፔንዲቸር ከሆነ ሃርድዌሩን ከገዛሁት በኋላ የቢዝነስ ሪኳየርመንታችን መቀየር በጣም ኤክስፔንሲቭ ይሆናል ሶ ልክ እንደ መኪናው ሸጬ መቀየር አልችልም ሃርድዌሩ ባከነ ማለት ነው ወይስ ልንሽጠው ብንል በጣም በርካሽ ሸጠነው ነው ሌላ መንገዛው እና ለመግዛት የምንሄደው ፕሮሰስ በራሱ ደግሞ ታይም ቴኪንግ ነው ይሄን በክላውድ ኮንሰፕት ብታስቡት ኦፕሬሽናል ኤክስፔንዲቸር ነው ብላችሁ ብታስቡት ክላውድን እንተውና እንኳን
ኦፕሬሽናል ኤክስፔንዲቸር ነው ብንል ምን አይነት ሴናሪዮ ነው የሚሆነው? ዛሬ ላይ ለዴስክቶፕ የሚሆን ሰርቨር ነው የምንፈልገው ብለናል። ሶ ለዴስክቶፕ የምትሆን ለዚህ አመት የምፈልገው ሰርቨር 2 ጂቢ ራም ያለው ነው ካልኩኝ የዛሬ 5 አመት 10 ጂቢ ሊሆን ይችላል የምጠቀመው፣ ግን ለዚህ አመት ግን 2 ጂቢ ነው የምፈልገው ካልኩ ባለ 2 ጂቢ ራም ወይም ባለ 3 ጂቢ ራም የሆነ ሰርቨር እከራያለሁ። ሶ ለዛ አመት ያችን ሰርቨር እጠቀማለሁ። የሚቀጥለው አመት ወይ ዌብ አፕሊኬሽን ማድረግ ፈልጋለሁ ላለው ወይንም ደግሞ ሰርቨሩ ሜሞሪ መጨመር አለበት ላለው ሶ ያኔ ሲምፕሊ ይሄ ሬንት ያረኩት ያለው ስለሆነ ይሄንን መልሰውና ሌላኛውን ደግሞ የተሻለውን የፈለኩትን ደግሞ አመጣለሁ። እሱንም ደግሞ ኪራይ እከፍላለሁ ማለት ነው። የምጠቀማትን ያህል ነው ግን የምከፍለው። ልክ ካፒታል ኤክስፔንዲቸር ላይ ባለ 10 ጂቢ ገዝቼ 7 ጂቢ ወይም ባለ 32 ጂቢ ገዝቼ 29 ጂቢውን እያባከንኩት አይደለም። ባለ 3 ጂቢ ከሆነ የምፈልገው ባለ 3 ጂቢዋን ብቻ ነው መከራየው። ፕላስ ሰርቨራችን አሁን ክላውድ ኮንሰፕቱ ላይ ስንሄድ ምን አማራጭ አለን? የምንከፍለው በተጠቀምንበት ነው። ምን ማለት ነው? ሰርቨራችን በቀን 8 ሰዓት ከሆነ የምንጠቀምበት አፕሊኬሽናችንን ልክ ከቢሮ ስንወጣ ሰርቨሩን ዳውን አድርጌው መውጣት እችላለሁ። ኤቭሪቲንግ ስቶፕ አድርጌ ሸት ዳውን አድርጌ መውጣት እችላለሁ። እንደዛ አደረኩኝ ማለት ክላውድ ላይ ሲሆን ሰርቨሩን እየተጠቀምኩበት አይደለም። ስለዚህ አልከፍልም የሌሊቱን ማለት ነው። ቀን ለምጠቀምበት ብቻ ነው የምከፍለው። ኦኬ ሶ ካፒታል ኤክስፔንዲቸር እና ኦፕሬሽናል ኤክስፔንዲቸር ልዩነታቸው ይሄ ነው። አይ ቲንክ የሆነ ቤዚክ አይዲያውን የያዛችሁት ይመስለኛል ወይም ይዛችሁታል ብዬ ተስፋ አደርጋለሁ። ከክላውድ ኮምፒውቲንግ አንጻርም እነዚህን ሁለት ኮንሰፕቶች የምናየው እንደዛ ነው። ኦኬ ሶ ማንኛውም አይነት አስተያየት ካላችሁ ግልጽ ያልሆነ ነገር ካለ ወይም አካሄዳችን ላይ አስተያየት ካላችሁ እንዲስተካከል የምትፈልጉት ነገር ካለ ሰጀስት የምታደርጉን ነገር ካለ ኤኒቲንግ ኮሜንት ሴክሽን ላይ ብትጽፉልን ይደርሰናል። በጣም እናመሰግናለን ለአስተያየቱ ማለት ነው ለምትጽፉልን። ሰብስክራይብ ካላደረጋችሁ ቻናላችንን ሰብስክራይብ አድርጉ። ያው አዳዲስ ቪዲዮዎችን ስንለቅ በዛው ኖቲፊኬሽን እንዲደርሳችሁ ማለት ነው። ቪዲዮአችንን ላይክ ማድረግ አትርሱ። ለጓደኞቻችሁም ሼር አድርጉልን። የሚቀጥለው ቪዲዮ ላይ ምንድነው የምናየው? what is consumption based model? so consumption based model ምንድነው የሚለውን ነው ዲስከስ የምናደርገው ኔክስት ቪዲዮ ላይ። see you then። እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን። አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብትጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።